سمي إفا غمّجو إبارالو أنا زاري كافل لفيت إن دزي ميكوم سوى نبركم لامن مكامات المالشل سوى نبركت مكامات عالشلم مكوم عالشلم مجمّرا هوسبيتال سير يعني نقر سمرمّر لابراتوري لاي عالتا يالا سمرمّروت منم على غنيوتم مرفي جراش سيواغون جراش يابتكو فيتي نا سونتي جراش أبتا أبتا عيني شافنونيال إغريم منوم أبتوال جراش باسا بني مرفي سيواغا مالنو بيسا سابوچة ودوچة وطو يالك سونا بره إيتي دمو هاي إيه ما ليون ما يشي لمسلوت سياسفارا رواتنا بره أباتي تاوت نومي عملكو هاي إيه ما ترف سلم ما يشي لي بقى لجي لموتنو يوني بوتا مكان وسجي إن دالا ساي إمب بلونيال ستايكو إن ديتنا لجي يتو كانو ميام سلين هاي إني تفوشا لولالو جن مقلابة تجل هاي إني دنيا لوكوك يسوس كريستوس درسو لنيان إني نانتم تدين الله جوال خواجو كذا نسور ما من دنو لجو عمروم تنكان دي دنيا لو إلا لزم بلو عبتو دنيا لو بچانو ممالسو لجو عمروم تايزو المسلين آلو نتطرة ترو هاي እናንተም ትድናላችሁ እኔ ብቻ ሰው እናንተም ትመጣላችሁ ሰማይና ምድርን የፈጠረ በቃል ነው እኔ ቃል ነው ይሄ መጣው ተፈሽሽ ተፈሽሻለሁ አልኩት እግዚአብሔር ሰው በመሰውያው ላይ ቆሞ ማገልገል ሲጀምር ተአምር ነገር ይሰማው እዚሁ ነው ተፈሽሽ ሮጥኩት ዘጠና አመት አሮጊት አምሽን ይመጣው ልጄን ሊገላት እግዚአብሔር አይሆንም እግዚአብሔር ስም ይተባረክ ይሁን ስሜ ኢፋ ገመቹ እባላለሁ ቦራ ወረዳ አለምጤና ከመትባል ከተማ ነው ብዙም አትታወቅም ከተማዋ እኔ የመጣሁት ጥቅምት 22 ማክሰኞ ማታ ነው እዚህ የመጣሁት ገስታውስ የገባሁት በጣም ታምሜ ሰውነቴ ከእግሬ እስከ ጥፍሬ በጣም አብጦ ሊፈነዳ የደረሰው በጣም ለሰው አይን ለመታየት የማይመች ሰውነቴ ነፍሴ ሳትወጣ ፌል የሆነው መልኬ ቀይሮ ሰው ከፊቴ ርቆ በጣም ይሄ በቃ በፍጹም መዳን አይችልም ብሎ ተስፋ የቆረጡበት ጊዜ እግዚአብሔር የደረሰልኝ ሰው ነኝ የእግዚአብሔር ስም እየተባረከ ይሁን እኔ ዛሬ ከፍል ለፊት እንደዚህ የሚቆም ሰው አልነበርኩም ለምን መቀመጥ የማልችል ሰው ነበርኩት መቀመጥ አልችልም መቆም አልችልም በቃ ምንም በቃ ወደ አንድ ቦታ መቀመጥ የማልችልም እኔ በቃ እና እኔ ጋስታውስ ገብቼ የእግዚአብሔር ሰው ባንቴ ላይ እርግማን ነው ማየው አለኝ እርግማን ነው ማየው ያባት እርግማን ነው ማየው ተሰብሮላል አመን በላኝ አለኝና አመን ብዬ ተቀበልኩት አንተ ላይ ድግምት ነው ማየው ድግምት አንተ ላይ ተደግሞ ነው ማየው ይሄ ካንተ ላይ አባቴ አምላክ ሰብራለሁ ብላ አሜን በልና ተቀበለው አለኝና ይሄን ቃል ሲያወጣ አሜን ብዬ ተቀበልኩትና እኔ ቃሉን ይዤ ወደ ቤት ገባሁት መጀመሪያ ሆስፒታል ሲሄድ የኔ ነገር ሲመረመር ላብራቶሪ ላይ አልታ ያለ ሲመረምሩት ምንም አላገኙትም መርፌ ጭራሽ ሲወጉን ጭራሽ ያበጥኩ ፊቴና ሰውነቴ ጭራሽ አበጠ አበጠ አይኔ ሸፍኖኛል እግሬም ምኑም አብጧል ጭራሽ ባሰብኝ መርፌ ሲወጋ ማለት ነው ከዛ አይ የኔ ነገር የመርፌ ነገር አይደለምና የኔ ነገር እዚ የእግዚአብሔር ቤት ነብይ ደረሳ ጋር ሄዳለሁ እዛ ይፈታለሁ ዛሬ የኔ ቀን ነው ብዬ ጽፌ መጣው ታፈትቼ ገባው እግዚአብሔር ሰው ያመስግኑልኝ ለጌታ ክብርታ ጭብጨባ ከዚህ በላይ አምጡ ይሄ ወንድሜ እኔ ራሴ መልኩ ራሱ ጠፍቶብኛል ሲመጣ ፊቱ አብጦ እንደነገራችሁ መቆም መቀመጫ አይችልም ሌላ ሰው ነው አሁን እኔ እሱ ነው የሚመሰከረው ለኔም ራሱ ግራ ገብቶኛል እንዴት እንደ ያው ያዩ ሰዎች እዚህ አሉ ኮሃል እኔ ራሴ ማስተዋወስ አልቻልኩም ምክንያቱም ያ ሰው በርግጥ ሆዱ አብጦ ፊቱ አብጦ እግሩ አብጦ ሰውነቱ አብጦ የመጣው ሰው እሱ ነው ለማለት ይቸግረኛል እግዚአብሔር አምላክ የተባረከ ይሄ ከአይምሮ በላይ ነው ልጆቻችሁን አንሱና ለእግዚአብሔር ክብር እልልታችሁን ጭብጨባችሁን አሰሙ አ
አባስ ምን ይባረክ ግን እኔ ፎቶ ማንሳት ነበርብን መሰለኝ አንተ ፎቶ ተነስተህ አሉ ይዛን ሰዓት እኔ ስልክ የለኝምና በጣም ፈሩትና ሸሹኝ ሰዎች በጣም ቤተሰቦቼ ሊጠይቁኝ መጡትና እቤት ሲገቡ ፊቴን እንዳዩኝ አይ ይሄ አይተርፍም አይ ለሞት ነው በቃ አሉኝና ሸሹኝ ፎቶ እንደ እኔ ደግሞ መቀመጣል listen ይሄ ሰው እግዚአብሔር መቼም ቀንበር እንደሚሰብር የእግዚአብሔር ቅባት እንደሚሰራ ስለማመን ነው እንጂ የምጸልየው ይሄን ሰው ከበር መመለስ ነበር ምክንያቱም እንደዚህ አይደለም እሱ ኦሬዲ የተበላሸ ሰው ይሄ ሰው ቆሟል አላዛር በሉት ለጌታ ለኢየሱስ ክርስቶስ ክብር አሜን አባ ደረስክልኝ አባ እፈታለሁ ብዬ መጥቼ ይኸው እግሬና እጄ ሆዴ በቦታ ተመልሶ ይኸው ጌታን ላመስግን በፊት ቆሜያለሁ ዛሬ ለእያንዳንዳችሁ እናገራለሁ በህይወታችሁ ላይ ያለ መርገም ሲሰበር መራራ ነገር ይነሳል አንድ ሰው ልክ እንደዚህ ወንድሜ ህይወቱን ይለውጣዋል አንድ ሰው ጮሆ ኢየሱስ ይለውጠኛል ይበልባካችሁ ማመን አልቻልኩም እኔ ራሴ ለጌታ ክብር ብቻ ስጡ ብቻ እስቲ በጣም ከሚገርም እኔ ከዚህ እንደገባሁት ምን ይዘነ መጣው እኮ እብጠት እኮ ጨምሮባል አሉኝ እብጠት እኮ ጨምሮባል ሲሉኝ አይ እኔ ከዛ ተጸልዮልኝ አንኖቲንግ ኦይን ተሰጠኝና እዛው ተቀብቼ ከውሃ ጋር በጥጬ ሲጠጣ ወዳው ምግብ ሲበላ ወዳው ያስመለሰኝ ነበር ውሃም ደሞ ሲጠጣ ያስመለሰኝ ነበር ከዚህ እንደወጣው ምግብ በላ ውሃ ጠጣው ምንም ተፈወስኩ በደስታ በልልታ ወደ ቤቴ ተመለስኩ እግዚአብሔር አመስግኑልኝ አመስግኑልኝ ለጌታ ልልታ ጭብጨባ ተነስተችሁ ከመቀመጣችሁ ለእግዚአብሔር ክብር ስጡ እግዚአብሔር አምላክ ይችላል ኢየሱስ ክርስቶስ ያድናል ታምረኛ አምላክ ነው እልልታ ለጌታ ጭብጨባ ለጌታ ሃሌሉያ አሜን የሚገርም ነው እግዚአብሔር ይባረክ ሰው አጠገቡ እንኳን እውነት ነው አልደርስም ቢል ያስብላል የሱ የልጁ ሁኔታ ግን እግዚአብሔር አምላክ እንደ አላዛር ከሞት እንደተነሳ እንደዚሁ ተአምራት አደረገለት እግዚአብሔር የተመሰገነ ይሁን እግዚአብሔር አምላክ ይባረክ እንኳን ጌታ ረዳ አሜን አንተን እንደዚህ በህይወት ማየቴ ራሱ በጣም የሚገርም ነገር ነው አሜን እግዚአብሔር ስም የተባረክ ይሁን አሜን ዋው የሚገርም ነው ጌታ አሁን ደግሞ ቤተሰቦቼ ወደ ውጭ አውጥቶ ያለክሱ ነበር ይሄ ደግሞ አይ ይሄማ ሊሆንም አይችልም ሲሉት ሲያስፈራሩት ነበር አባቴ ጣውት ነው የሚያመልከው አይ ይሄ መትረፍ ስለማይችል በቃ ልጄ ልሞት ነው የሆነ ቦታ እንኳን ወስጄ እንዳላሳይ እንብ ብሎኛል ሲጠይቀው እንዴት ነው ልጄ የቱ ጋር ነው የሚያምስልኝ አይ እኔ ተፈውሻለሁ ይላልው ግን መገላበጥ አይችልም አይ እኔ ድኛለሁ እኮ ኢየሱስ ክርስቶስ ደርሶልኛል እኔ እናንተም ትድናላችሁ አልኳቸው ከዛ እነሱ ደግሞ ምንድነው ልጁ አይምሮም ተነካ እንዴ ድኛለሁ ይላል ዝም ብሎ አብጦ ድኛለሁ ብቻ ነው የሚመልሰው ልጁ አይምሮም ተይዟል መሰለኝ አሉና ተጠራጠሩ አይ እናንተም ትድናላችሁ እኔ ብቻ ሳይሆን እናንተም ትመጣላችሁ ሰማይና ምድርን የፈጠረ በቃል ነው እኔ ቃል ነው ይዤ መጣሁ ተፈሽሾ ተፈውሻለሁ አልኩት እግዚአብሔር አመስግኑልኝ አመስግኑልኝ ክብር ለኢየሱስ እሷ እህቴ ነች ባለቤቴ ነች ባለቤቴ ነች አዎ እስኪ እንደው ይሄ ሰው ይተርፋል ብለሽ አስበሽ ነበር አንቺ በኦሮምኛ እስቲ ንገሪኝ ባክሽ እንደው ችግር የለም በኦሮምኛ አንገሩ ግዜን ልቁብሰቱ እንተረፈ እዴትለ ያኔ ዋቀዮ ገሩ እሰ ሀርከሳቲን ቀቀበይ ዱፌ ዲታሳን ይራካሴ አረ ነማገለታ ንጎ አከነት ግዜላ ለኒኒ ነማፈዩ ሞቲፋኒ ዋቀየኑ ታስፋ ሙረ እንዱ አየደ ያዋቀዮ ዳይማከና ኮባንኩ ዲዛ ዳሚነቲ ጊያን እንጀሬ ገርዋቀዮ አረዱፈ አርከታይረ ጎደ ኢዛካዘ ዱዋ እንኒና ማፈዩ ሞቲ አከዘ ጣኒ ቀበቲ ገርዋቀዮ ጀላይ ዘባዘ ዋቀዮ ኑ ጋለተ ፈዳ ሲታይ የሚድን አይመስልም ነበር የሞተ ሰው ነበር ልጄን ብቻዬን ነው ማሳድገው ይያልኩ በጣም በእግዚአብሔር ፊት ሳለክስ ነበር ነገር ግን እግዚአብሔር እጁን ይዞ ከሞት አስነስቶታል እግዚአብሔርን አመስግኑልኝ ያለች ነው አንይፋ ያንዘኔ ጋስታውሲ ነገቻ ጀለ ዲዴ
يمدن المسلن يمنا برزا إغزابير سوغار غستاو سوسادوين بلوسيل يدن ألبي ينقوان على سبكم نبر إني مودو دي تهجرو أني نفايا أني ندو تانو نجرا السجن هو اللي جزيم ملاو إني دن ألو على موت بلونا بر من نجراو أني نمو واقع يو برند ما فايا تنقل جدا ما تدانيسي إغزابير سوغار هيدا لو دنيا ملسا لو بلونا بر من نجراو ne gastawsi senne inni baye dite zimatan gastaws gaban bazan gize betam su abtom nebere ara inni dufta jedo bolechi sa ostoloxi dan wajin inufe kasugar yemattachetu betam yimotal inji aidenem iyalech neber sitle neberecho halkan kana nu gastawsi kechati boa bulle inni inchi sagaru sritti bokoke anindu tam boina nunjera بغستاو سونن لليتون مهلو سنالك سنبر سو گني سيتنيا نبر سو الموت ميال نبر ميلو واقايو قالينا غرق ابا انندو نراتام بوينا نونجدا اني اغزابيهر قال گبتولنيا سلازي الموتم سلازي اتالقسو يلن نبر واقايو نو غلطه كونو ام فاينه غلطه دونيرا واقايو نو غلطه فدا مسغانا ايزن متنال انجد اغزابيرن امسغنو لن يالونو اغزابيرن كفا درغاچو امسغنو لغيتا كفا يال الالتا يسوس كريستوس يتبارك يهود هاليلويا تنسو قومو اغزابير دنق نغر ارغولاچوال بونت جوچاچون زرغو ايه بيتسب اني ولتنيا مسكرنتم عالني اشي ينم تنش يقرا نغر الله يني ازي غستاوس اندغباو بيرو غبته يتصلبت چاونا وها يزيد اسون اسك 7 قن تطا علونينا ب 23 سيصليلين ب 30 بنغاتو سنزا ابطتو يت اندغبا طفا بسامنتو ب 30 هللويا امين چاون تتقمي تطاوت اسك سامنت ابطتو ودني ودمتنيا بات نو ميرغاو ወደ ቀኝ ሲተኛ ወደ ቀኝ ተራቀማል ወደ ግራ ሲተኛ ወደ ግራ ሲተኛ ደግሞ ወደ ግራ ይተራቀማል ትራሱን አንስቼ ደግሞ በጀርባ ሲተኛ ጎሮሮ ላይና ፊቴ ላይ ተራቀማና ያንቀኛል ሲቆም ደግሞ እግሬ ላይ ገባና እዚና እዚ ታፋ ላይ ሞልቶ መቆም ያቅተኛል ይረጋል ዝም ብሎ ወደ እኔ ወደ ሚተኛበት ማለት ነው ከዛ ምን ይሆናል ሮብ በማግስቱ በሰባተኛው ቀን ጫው ተጠቀምን በዚህ ይጣፋ ቃልቶ ይጣፋላል ከዛ ሮብ ሲነሳ ከውስጤ ተደለተ ኢየሱስ ደርሶልኝ ነፃ ወጣው ለጌታ ከፍያለ ይባረክ ጭብጨባ ቤተሰቦቼ እብጠት ሲሚገላበጠው እብጠት ሲያዩ ማለት ነው ይሄ እኮ ደም ሳይረጋ አይቀርም ለምንድን ነው ማታስቀደው ይሄ ከውስጤ ይቀዳም አይ ደም ብቆም እኮ መንቀሳቀስ አልችልም እኔ ይሄ መንፈስ ያስቀመጠበት ስለሆነ ጌታ ኢየሱስ በራሱ ስትሪንግ ቀርቶ ዜሮ ያረጋል ይሄ ይቀልጣል ብዬ ነገርኳቸው ኢየሱስ ክርስቶስ ይባረክ እጨባ ይላችሁ ቅዱሳን ወገኖች በመላው ዓለም ያላችሁ አንዳንድ ሰው ባኖይንቲንግ ሳልት ለምን ይጸልያል ብለው ጥያቄ ሊጠይቁ ይችላሉ መጽሐፍ ቅዱስ አሰራር ልዩ ልዩ ነው መጽሐፍ ቅዱስ ላይ ያላየነው ነገር አርገን አናቀም መሰረቱን የእግዚአብሔርን ቃል አርገን እንጸልያለን እግዚአብሔር አምላክ ደግሞ ተአምራት ያረጋል አሁን ጥያቄው ለምን በአኖይንቲንግ ሳልት ለምን በአኖይንቲንግ ኦይል ለምን በአኖይንቲንግ ወተር ነው የሚለው በጥያቄው ጥያቄ ልንሰማ እንችላለን በውጤቱ ግን ጥያቄ መልስም የለም ውጤቱ እንደዚህ ነው آمين آمين سو لمن بچاو يصليان ليل يشلال اسو طياقي نو ملسو كمتا بوحالا گن طياقي يقومال آمين علالاچو آمين عند سو لمن لبلو ليطيق يشلال بملسو گن طياقي يلم لمالت نو اغزابير املاك يتبارك يون مرغم يا اباتو بيت مركب اباتو طاوت املاكي نو بطاوت املكو است ني يالو ሐኪም ቤት ሄዶ ሐኪም ኢንቨስቲጌት ማረጋል ቻለም የሱን ችግር
مرفسي وجاج راشي امرال اندنى جراشو بزينو سيتنيا بزينو مولان بزينو سيتنيا ودزي ابتال ودوهالا سيتنيا ودلاي ابتال سيكومو جرو ابتال بابن تابرا روتا لاتشين يسوس جن مرغم يسبرال بلو كاتانا جرى وتيتون دزي هرى امن لاند سو زاري مرغم يسبرال لتا امن الالتايا لو سو شبابايا لو سو ولكن مسكرنت علبي كازي تاساليولين لك اندغباو يني برلا سيدرس لك براچن سانكافت تداولبن يبالا بيته انات هوسپيتال تنيتان يالچو تاما هوسپيتال غبتالچ كزا اني غا داولوتنا كليجوا غا اغناي منا مسلين سلك ستاوت بالا اناتش راسوان ستالچ اندت متا وداكن بيت تابالچنا ادنگ ايشي اتفري انو تينكو اوننا اينچ تبطبطه چاو ازي لاچ امرينا ايزي شي جي افو علينا فيتو علاچ امرين منم ما تونم تدنا لچ بييه ستوات ييزا ستير تغنزان يالچو راسو استا شفافنوات دنگتو يالقسو نو يصانوچو ادنك انداتا لچ شي چمري اني مدنالو بس بني اسوام تدنا لچ بييه ستوات هيدا هيدرقچو علا افو علا ست چمر بدق بلا بلو بلو گلوكوسو لاو لاين يالو كان غلوكو ساي بدق بلا ستنسا ساوچ دنگتونا ششوت اسوام كموت ترفچ اغزابير نامسگنولنج اغزابير بتام تلق نگر ادرگلنج بيته بسلامنا بتينا مولا لني يدرسلاچو يسوس لنانتم يدر يدرسلاچو اونات ونات نوم ملاچو ازي بيت جيتا الله اني زم بيي ودا بيس مملس ايه لج كينونوم مارفيونوم طلوالنا مندنا يزي متا سيلوج ايني قالو يجي متاوت مارفيونوم كينونوم بدجونو طيه متاوت بايللتا اسفالت درسكو اني نصان اندي دنيي متيچالو سيلو انسو علا منونيم انانتم تدنا لاچو سيلو لجو امرو تنكان دالو اني دمو زاري ازي مقوم ادلمنا كبيت بداد ميوتا سو على نبركتم جيتا انا امسغنولني لنانته درسلاچو اغزابير سم يتبارك يون يسوس كريستوس انا ازي زاري قومي انن يغزابيرن بارا ممرق فلكوت لمن اغزابير جيتا يسوس بسو تتقمو انن كموت اسملتني انا كموت دنيي زاري للجينا لبالبيتي استرفوي اقومونيال ጌታን አመስግኑልኝ ባለቤቴ ብቻዬን ነው እንደማሳድገው ብላ ተስፋ በቆረጠችበት ኢየሱስ እየደረሰልኝ ለእናንተ እየደረሰላችሁ የእግዚአብሔር ሰው እግዚአብሔር ይባርከው ቅባቱን ከዚህ በላይ ይጨምርለት ቤቱን ያስፋለት ጸጋውን ይጨምርለት እግዚአብሔር ስሙ የተባረከ ይሁን ሃሌሉያ የኔ መዳን ለሁሉም ጥያቄ የሆነበት ነው እኔ ለመጀመሪያ ጊዜ ቃል ሁሌ እኔ ጋር ሲመጣ አይ ትፈተናለ ብዙ ፈተና ታልፋለ ቲሞታለ የሚል ድምጽ ሰምቼ ማላቀም ስለው ቲሞታለ ተብሎ ይነገራል እንዴ አሉኝ የኛ አምላክ እኮ ቲሞታለ ሳይሆን ልጄ አሳርፋለሁ ይለኛል ሊያሳርፈልኝ ሲፈልግ አሳርፋለሁ ይለኛል እንጂ ሁሉም ይነገራል እኮ የኛ አምላክ ብዬ ነገርኩት ባጭር አስቀራኝም አምላኬ ገና ወደፊት እጓዛለሁ እኔ እኔ አላማ አለኝ ብዬ ነገርኳቸው እግዚአብሔር ይው እንዳፈ ፈጸመልኝ እግዚአብሔር ስም የተባረከ ይሁን ተባረክ እግዚአብሔር ይባርክ ቤተሰብ ይባረክ ዘመን ይባረክ ቅባት ይብዛ ስፋ እስካለም ዳርቻ ዋው ጌታ ኢየሱስ ይባርክ በእውነት በጣም የሚገርም ነው እኔ በጣም ነው የተደነቅኩ ያለሁት የእግዚአብሔር ልጅ ኢየሱስ እንዲህ ያስደንቃችሁ አሜን ጆቻችሁን ዘርጉና በጌታ በኢየሱስ ክርስቶስ ስም በሉ ዛሬ ጌታ ተአምራት አድርጎልሃል በሉት አሜን ከዚህ በኋላ አሜን ለማ ያገኘን በሉ አሜን በኢየሱስ ደም ተሸፍነሃል በሉት አሜን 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 እግዚአብሔር አምላክ ይባርክ ተባረክ አሜን ያጨበጨባችሁ ሸኙዋቸው ተባረከልኝ የእግዚአብሔር ሰው
ወንድማችን አንድ ነገር ረሳ ምንድነው እኚ የባለቤቱ እናት ሆስፒታል ወስደው እንዲካደረጓቸው በኋላ ፈውሳቸውን አረጋግጠው ቤት ከገቡ በኋላ የጉሮሮ ችግር መጣባቸው አሉ ጉሮሯቸውን አመማቸው ከዛ መልክተኛ ላኩ ያ ጫዋቹና ዘይታቹ ሲፈውሰኝ ስላየው እስቲ ደግማቹ ላኩልኝ አሉን አሉ ጫውንና ዘይቱን አድርገን ላክን ጠጡ በሚቀጥለው ቀን ግን የሚያስገርም ነገር ሆነ ምንድነው እሱ ከጉሮሯቸው ላይ በጣም የሚያስፈራ ስጋ የሚመስል መቆረጥ የማይችል እየተበጣጠሰ ከጉሮሯቸው ወጣ ፈጽመው ተፈውሰዋል ክብር ለእግዚአብሔር ይሁን ይያሉ ነው እነት ነው የእግዚአብሔር ሰው እነን ጫው አሁንም እስቲ ጎሮሮዬ ትንሽ እዚህ ጋር ይከብደኛልና ጎሮሮዬ ውስጥ በጣም ይከብደኛል እነን ጫው በጥብጣቹ አሁንም ስጡኝ ብላ ልጆቿን ወደኛ ላከች ከዛ ጫው አሁን ትንሽ ነው ቀረችውና ጫምሬ ከነዋ ሰጠዋት ጫውን ከነዋ በጥብጣ ጣጣችና በማግስት የሆነ ሲጋ የማይላቀቅ ሲጋ ከጎሮሮዋ ውስጥ ወጣ እሷ ደሞ በቃ በኢጃሊዝም ብላ ወደ እንትን ጣለች ወደ እንትን ቤጣለች እነንም ምስክርነት ራስቼ ነው እግዚአብሔር ሰው በጣም ድንቅና ታምራት ነው ይሄ እግዚአብሔርን አመስግኑልን ኢየሱስ የተባረከ ዛሬ ለስንት ሰው እንደሆነ አላውቅም ይሄንን የተጸለየበትን ጨው ለእያንዳንዳችሁ ሰጣለሁ አላውቅም ማለት ይዞ ይሄዳል አንድ ሰው ኢየሱስ ክርስቶስ የተባረከ ይሁን ወድለታ ኦልሞስት በጣም ብዙ ሰዎች ይዞ ሄደዋል ዛሬም ለእናንተ እግዚአብሔር አምላክ ስሙ ይባረክ ከሰማችሁት ምስክርነት በላይ ምስክርነት ይዛችሁ ትመጣላችሁ እግዚአብሔር ይባርካችሁ ደስ የሚል ምስክርነት ነው የሰማነው እግዚአብሔር ይባርካችሁ ክርስቶስ ከእናንተ ጋር ይሁን ደስ ይያላችሁ እያጨበጨባችሁ ሸኙዋቸው እንደው ይሄ ወንድሜ ትንሽ ንገረኝ ብለው ይነገረኛል አያችሁት በካልሲ ነው የሚሄደው አልገባችሁም እናንተ ለምን እንደዚህ እንደሚያረግ እታችንም እንደዛው ነው የመጣችው አንዳንድ ሰዎች እዛኛው ቤት እንደዚህም በየዛኛው ቤት ልበለው እዛኛው ቤት የተለማመዱት ነገር አለ ለማያድን አምላክ ለጨለማው ዓለም እንዴት እንደሚሽቆጠቆጡ ስርዓት እንደሚያከብሩ ያቁታል እና እዚህ ብርሃን ካዩ በኋላ እንኳን ለዚህ ለዛኛው አርግ ያል ነበር እንዴ ይበልጥ እንደውም እንዲ ማድረግ ይገባኛል እንጂ ይያሉ የሚያስቡ ይመስለኛል እግዚአብሔር አምላክ ዘመናቸውን ይባርክ እግዚአብሔርን ቤት እንደዚህ ለሚያከብሩ ሰዎች ክብር ለጌታ ለኢየሱስ ይሁን አሜን ዛሬ ለእያንዳንዳችሁ እግዚአብሔር ተአምራት ያደርጋል አሜን ጌታ ስሙ ይባረክ እግዚአብሔር ተአምራት ያደርጋል አሜን እስቲ ያደርጋል በሉስ ይደረጋል በሉ ጮን አሜን ክብር ለጌታ ለኢየሱስ ይሁን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው